በትግራይ ክልል ባህልና ቱሪዝም ቢሮና የኢትዮ ነጃሽ ፕሮጀክት አስተባባሪነት የአልነጃሽን ታሪክ ለዓለም ማህበረሰብ ለማስተዋወቅ ለጎረቤት ሀገራት ህዝቦች በተደረገው ጥሪ ከሰባ በላይ አባላት የያዘ የሱዳን ልዑክና የተወሰኑ የኤርትራ ልዑካን በመስጊዱ ተገኝተዋል። ከልዑካኑ ጋር በተደረገው ውይይት የሀበሻ ምድር ለመጀመሪያ ጊዜ የሰው ልጅ እኩልነትና ፍትህ የተረጋገጠባት መሆኗን ተገልጿል። አማካ ብግልጽ ሶላት ለጀማዓ አዛን አብደይ ግበሮ መካ ላይ በግልጽ ሶላት ጸሎትና አዛን በማይደረግበት ጊዜ ባበሻ ምድር በዚህ ቦታ ነበር በግልጽ አዛን የተጀመረው። ስለዚህ ይህ አካባቢ በብዙ መልኩ የተመሰከረለት በመሆኑ ወደዚህ የተባረከ ቦታ በመምጣታችሁ በክልላችንና በሀገራችን ህዝብ ስም እናመሰግናለን። የጎረቤት ሀገራት ህዝቦች መቀራረብና ወደ አልነጃሺ የሚያደርጉትን ጉዞ የምስራቅ አፍሪካ ቀጠና ሰላም በማረጋገጥ ረገድ የራሱ ሚና ይኖረዋል ያሉት የኢትዮጵያ እስልምና ጉዳይ ምክር ቤት ፕሬዚደንት ሼክ መሐመድ አሚን ነጃሽን ለማስተዋወቅ ምክር ቤቱ ጠንክሮ ይሰራል ብለዋል። እዚሁ በተግባር እንደናንተ ብዙ ሰዎች ከዓለም ላይ መጥቶ ይህንን ቦታ በተግባር እንዲያዩትና ይህንን ትልቅ የሰላም ምንጭ የሆነውን ቦታ እንዲጎበኙት እንዲዘይሩት እድሉን ለመክፈት እኛም እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የበኩላችንን አስተዋጽኦ ለማበርከት ቦታው የቱሪዝም ቦታ እንዲሆን የሚቻለውን ሁሉ ለማድረግ በድጋሚ በራሴም በጠቅላይ ምክር ቤታችንም ስም ቃል ገባለሁ። አልነጃሽን በማስተዋወቅ የቱሪዝም መዳረሻ ለማድረግ በአካባቢው የጥናትና ምርምር ማዕከላት መገንባትና የመቀለ አሉላ አባነጋ አውሮፕላን ማረፊያ ቀጥተኛ ዓለም አቀፍ በረራዎች ሊያስተናግድ ይገባል ተብሏል። ይህንን ታሪክ ማወቅ እስልምና ማምጣት አይደለም። እስልምና እኛ መስራች ነን። ግን እኛ የምንጠቀመው ምንድን ነው? ለቱሪዝም ለኢንቨስትመንት። ምክንያቱም ቱሪዝም ኢንቨስትመንት ንግድ የተሳሰሩ ናቸው። አገራችን ለዚህ የተካነች ነች። ስለዚህ ከአሁን ጀምሮ ይሄንን ወደ ቱሪስት ዘርፍ ሚዲያውም ትኩረት መስጠት ያለበት የቤተ መንግስት ዜና ዘጋቢ ብቻ መሆን የለበትም። የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ከነጃሺ ታሪክ አሁንም አካባቢው ፍትህ ያጣ ሰው የሚጠለልበት መሆኑን መማር ይቻላል ብለዋል። የተቀበረውን የነጃሺ ታሪክ ለማስተዋወቅም ሁሉም በትብብር ሊሰራ እንደሚገባ አስገንዝበዋል። ንኣና ይኹን ንዓለም ከምህር ዝኽእል ብዙሕ ቁም ነገራት ለእኛም ሆነ ለዓለም ህዝብ ማስተማር የሚችል ብዙ ቁም ነገርና ሀሳቦች ያሉት ቦታ ስለሆነ ዛሬ እንደተገናኘ ነው ያ የተቀበረውና ያልተገለጠውን ታሪክና ሀብት ለእኛ ብቻ ሳይሆን ለዓለም ህዝብም ጭምር እንዲሆን ልንረባረብ ይገባል። ምሁራንም ሆነ ከሱዳንና ከኤርትራ የመጣችሁ አንዴ መጥቶ መጥፋት ሳይሆን ሁሌም እየመጣችሁ ይህንን አካባቢ በጋራ ልናለማ ይገባል። የሱዳን ልዑካን በተደረገላቸው አቀባበልና በታሪካዊ አልነጃሺ መስጊድ መገኘታቸው እንዳስደሰታቸው ገልጸው ታሪኩን ለማስተዋወቅም የበኩላቸው እንደሚወጡም አንስተዋል። ሐቂቃ يعني سرور في قايه الله ዛሬ እዚህ ከኢትዮጵያውያን ወንድሞቻችን መካከል በመገኘታችን እድለኞች ነን። ይህ ወንድማማችነት እኛ የፈጠርነውና አሁን የመጣ ሳይሆን ከአባቶቻችን የወረስነው ነው። ነብያችን እንዳስተማሩን ይህ አካባቢ እምነት ያለው በመሆኑ በቀጣይነት አብረን እንሰራበታለን። የትግራይ ክልል ባህልና ቱሪዝም ቢሮ የክልሉን ታሪክ ለማስተዋወቅ ከባለድርሻ አካላት ጋር በመሆን እየሰራ መሆኑን ማስታውቋል። አንዳንዴ ምን አባባል አለ፣ ትግራይ ውስጥ አንድ ድንጋይ ብጥል አንድ ቅርስ ላይ ያርፋል ይባላል። ስለዚህ ኦፕን አየር ሙዚየም ነው። ሁሉን ቅርስ በሆነበት አካባቢ በመንግስት አቅም በጀትና የሰው ኃይል ብቻ ትግራይን ማስተዋወቅ ይከብዳል። ስለዚህ ከዚህ አንጻር በፓርትነርሺፕ ባለሀብቶች እስቴት ጨምረው ለዓለም እንዲያስተዋውቁ አብሮ እየሰራ ነው። ለኢቲቪ ዜና ሙልጌታ ተስፋይ መቀለም።